የትምህርት ሚኒስቴሩ ካርዶና ስለ ትምህርት ዕዳ ቅነሳ ቅርብ ጊዜ ያሳወቁን ነገር አለ። ምንድን ነው የሚለው? እንደምታውቁት ፍርድ ቤት የቀረበ በፍርድ ቤት የተያዘ ጉዳይ ነው። አሁንም ከግራ ቀኝ ያለው ማስረጃ ወይም መረጃ እየቀረበ ነው። ከዛ ውጭ ያለው ነገር ምንድን ነው? ይሄ እያለ ማለት ነው። ያው ማመልከቻው እንደተዘጋ ነው። አዲስ ማመልከቻ አይቀበሉም። የተቀበሉት 26 ሚሊዮን ማመልከቻዎች ውስጥ 16 ሚሊዮኑን አፕሩቭ አድርገዋል። ካመለከትን በዛ ክፍተት ውስጥ ካመለከተ 26 ሚሊዮኖች ውስጥ 16ቱን ለዕዳ ቅነሳ አፕሩቭ አድርገዋል ማለት ነው። ከዛ ውስጥ ደግሞ በአብዛኞቹ 20 ሚሊዮን የሚሆኑት ከ40 ሚሊዮን ተበዳሪዎች ውስጥ 20 ሚሊዮን የሚሆኑት ደግሞ ሙሉ ለሙሉ የዕዳ ቅነሳ ይደረግላቸዋል፣ ሙሉ ለሙሉ ስረዛ ይደረግላቸዋል ነው የሚለው። ግን አለ በአሁኑ ጊዜ እስከ ፍርድ እስኪሰጥ ድረስ እስከዚህኛው ሰመር ወይም የበጋ ወቅት ድረስ ሱፕሪም ኮርት ጠቅላይ ፍርድ ቤት ፍርድ እስኪሰጥ ድረስ ምን ማድረግ አለብን? እኛም መጠበቅን አለብን፣ መክፈል የለብንም። ስቱደንት ሪፔይመንት ፖዝ ይሉታል። ክፍያው ለጊዜው ቆሟል። ግን ይላል እስከ ጁን 30 ድረስ ፍርድ ከተሰጠ መልካም፣ ካልተሰጠ ግን ከጁን 30 በኋላ በ60 ቀን ውስጥ ክፍያውን እንጀምራለን። እስካሁንም ማንከፍል ሰዎች በ60 ቀን ውስጥ ክፍያውን እንጀምራለን። ይሄ ነው። እስከ ጁን 30 ፍርድ ከተሰጠ በፍርዱ መሰረት እንቀጥላለን። ፍርድ ካልተሰጠ ግን ከጁን 30 በኋላ በ60 ቀን ውስጥ ክፍያ ይጀምራል ነው የሚለው። በዛ መሀል ግን ለሚመጣው ወለድ አሁን ፖዝ ተደርጎ አቁሙ ማለት ለሚመጣው ወለድ ለሚመጣው ክፈሉ የሚል ውትወታ አበዳሪ ድርጅቶች ምንም ነገር እንዳያደርጉ ወለድም እንዳይጨምሩ ትዕዛዝ ተሰጥቷቸዋል። ስለዚህ በዚህ ጊዜ ውስጥ ወለዱ አይጨምርብንም ማለት ነው። ክፈሉም ተብለን አንጨቀጨቅም። ምናልባት ደግሞ ደብዳቤ ከላኩ ማጣሪያ ከሆነ አንድ የሚጽፏት ግርጌ ማስታወሻ አለች። ይሄ ክፈሉ የምንለው የምንጠይቀው ክፍያውን ክፈሉ እያለን አይደለም፣ እንደዚህ አይነት መረጃ ለመጠየቅ ነው ብለው ይልኩላቸዋል። ስለዚህ ይሄን ያለው እንግዲህ ሌሎችም ስራዎች እየሰሩ ነው። በሚቀጥሉት ቀናት አቀርብላችኋለሁ። እስከዛ እንግዲህ በርትታችሁ ቆዩ። መልካም ጊዜ።